كرامي كساتاتشن عندك أتلاقي جينيال عندي بزيو ببيت سما فلق برنامجات لاي دستا ينورال بزوك زي بتأم دسيلنا لينيام عبر متو دستا شون كافل ألان دستا بتشارد مساهون حزنم على مردو ينورال كذا بتشماري عند سو تفلقو دمو بزو بيت سب بزو بيت سب جينيال باشوا بزو عقد أمي وشالو بنزي عندي من نسات ما نسات يفلقناو ما يرسو برنامج بزيه بفلقينا ببيت سما جنانيت برنامج لاي تامل كاتوش كا درسوا لنا عندنا شو دمو فيزوم أي رسو أو عند بيت سب دقامي هيدان دنت أيك قد يهون الزاري مكنيتهم عندن تاريكوش قالوا إن دزي يقد إن تستاوس أشوا إن تتأك أشوا إيه ميرارجو أهون من هيداو عندك استاوس كيوني حاكم سهلو الناتونة برف اللقاي متود كرجي ما متعطوها لا انقري حاكمونو بموية وبزوي سرا بزوي أقلق جلسو كهون عم متعطوها لا انقري قرنا لي هيوتون عندي قفا قد هون عند سامي بتاوالك أن ناسوا ما كان يلا داقين ينونا نياقا متا الناتم تسفا قردونا بارا بهيوت هال عقين يوالو بلو على السبو مغن كتا قنا يوبو هالا ودمو يوم ملاسي فلك يتقينو هوني تا عنديتنو يميلو نقر نيا قلت ايقن عقنا نينا شو متا قن بزو سووش تأيقون يسون قد ايقا من درسة ميقو جو سووش هالوار اللاندان دي والمو يهونا وبمو يهو قلقل እንደ ዘይነት ችግር ሲያጋጥም ከምን ደረሰ ብሎ መጠየቅ ግድ ነውና ወደ ሐኪም ሳሃሉና እናቱ ቤት እንድንሄድ ግድ ይሆናል ዛሬ ከምን ደረሰው ምን ሲያስፈልጋቸዋል የሚለው ነገር መጠየቅ ስላለብን ከነሱም ተረጋጋሚ ጥያቄ ስለመጣ እነት ነው እንግዲህ ሐኪም ሳሃሉ ምን ላይ ደረሰ ምን ላይ ነው ያለው የተመኘውን ስራ አገኘ ወይ በዛው በሙያው ቀጠለ ወይ ወይስ ደግሞ ያለበት የጤና ሁኔታ ተሻሻለ ወይ ወይስ ደግሞ ሌላስ ምን አዲስ ነገር አለ የሚለው ነገር እንግዲህ ሄደን እና ያለን ማለት ነው ሄደን ለማየት ከአዲስ አበባ በቀር በርቀት ወጣን ላለን መከታታ ወደዛው ነው አሰጊ አዎ ከዛ በፊት ግን ከዚህ በፊት ከኛ ጋር አድርጎ የነበሩ ፕሮግራሞች ማየት ማስተዋወስ አለብን እሱን እናስተዋወስና እናቱስ የሚመጡኛ ጋር ከዛ በኋላ ስናገናኛቸው የነበረውን ፕሮግራም እንከታተልና ወደ እነሱ ቤት ደግሞ እንሄዳለን ማለት ነው አብራችሁን ቆዩ ፕሮግራሙን ተከታተሉ ማነው ስሙ ማይ በላይነሽ በቃ አሁን አብረን እንፈልጋው ስለሆነ ሙሉን መረጃ እንዲነግሩን ተረጋግተው እሺ እናታችን አይዞት ተረጋግተው ቀስ ብለው ይነግሩናል እሺ ማን ነው የልጆ ስም ሐኪም ሳህሉ ነው የሚበረ ሐኪም ሳህሉ አይዞት እናታችን ይሁንስቲ ይሁን ይሄንን አይቶ እንኳን እስቲ ካለማ ይሄንን ጋየማ የእናቱን አይቶ እስቲ አይታወቅም ያ ይሆናል እኮ እኔ ምንም ሆነ ህይወቱ ብቻ ኑሮ ብቻ በኔ ህይወቱ ኑሮ ብቻ በቃ ይሄን ፕሮግራም አይተው እናቱናት እናንተስ ይያለች ነው ብለው እስቲ በየእንትኑ በየዞኑ ይፈልጉልኝና በየዞኑ እስቲ ያጣይቁልኝ ወድቆ እንደሆነ ሞቶ እንደሆነ እኔ በቃ አሁን እኮ እኔ ተስፋ አይደለም ያለሁት ሳልዬ እናት ከርታታ መሆኗን በሽተኛ መሆኗን ታቀደ የሆነ ፎጣ ነገር አለው ተጠቅልሎ ነው የሚተኘው እና ይሄ ሰውዬ ዶክተር ነው አሉኝ እዛ ካው ያሉት ገጠር ያሉት ሰዎች ማለት ነው እና አንድ አንድ ጊዜ ከኛ ሰው ሲታመም የታመመበትን ጉዳይ ነግረውና መድኃኒት ይጽፍልናል አሉ እንደዛ ሆኖ አዎ ይጽፋል ታማሚውን ሰው ይዘን ወደ ሆስፒታል ስንወስደው በወረቀት ላይ ነው የሚጽፈው መድኃኒት ዝም ብሎ ማለት ነው ዶክተሩ ይጠይቃል ምንድነው ይሄን ማን ይጻፈላችሁ አንድ ሰው አለ ትክክል ነው ይጻፈው ከበሽታችሁ ጋር የሚገናኝ መድኃኒት ነው ይጻፈው ትክክለኛ ነው ብሎ ዶክተሩ ራሱ እሱን ነገር ነው የሚያዘው አለ ብሎ ነገረኝ ይሄ ሞተረኞች ነበሩ አፈላላጊዎች በየቦታው በየጥሻው በየሰርጎ ጉጡ ነው ማስፈልጎ በወቅቱ ማለት ነው አንድ ቦታ ይቀመጥም ጫካ ውስጥ ነው የሚተኛው ሞተረኞችም ገብተው ሲፈልጉልኝ ነበር እዛ አንድ ሞተረኛ ራሱ ለኔም መድኃኒት ሁሉ አጽፎልኝ ነበር ሳህሉ ልጆ አለ ተገኝቷል ማርያም አዎ አይዞት እንኳን ደስ ያለው ስማይ አይዞት ምን ልበላችሁ እንኳን ደስ ያለው አሁን ልጆን ማየት ይፈልጋሉ?
ايهو سهلو ايهو لجو ماي ايهو لجو ايهو لجو بهو تگينتو بتولو تعال اغزابير مسكن امباو تابسوال ما فاتك سريج عندو جيران تين جنبس وين بيري እሺ እንግዲህ ጸጊ አው ታሪኩ ያየነውን ይመስላል አው የሳህሉ ጉዳይ አው አንደን ፕሮግራሞች አሉ አይደል በቃ እንደዚህ ሰው ልብ ውስጥ ገብተው ለዘመናት አው ወይ ምን ደረሰ ምን ሆኖ ይሆን የሚሉ ሌሎች ጥያቄዎችን የሚያጭሩ ፕሮግራሞች አሉ አው የሳህሉ ጉዳይ ብዙ ሰዎች እየጠየቁ ነበር ከነሱም ጥያቄዎች ይመጣሉ ምክንያቱም የነበረበት ሁኔታ በጣም አሳዛኝ ነበር ሐኪም የነበረ ህዝቡንም ያገለግለ የነበረ ሰው ግን ደግሞ በጤና ክል ምክንያት የማይሆኑ ቦታዎች ውስጥ ሆኖ በጣም አሳዛኝ ጊዜ ተናሳለፈ ከዛ መጣኛ ጋር ሰዎች ጠይቁናል እንዴት ሆነ እናትየውም አንዳንዴ ደውሉልናል እና እስኪ ዛሬ ሳህሉን ልናየው ግድ ይለናል እውነት ነው እስኪ ከአዲስ አበባ ወጣ ማለት ያው ግዴታችን ነው ከአዲስ አበባ ወጣ ባለፈውም ለባል ቤተሰቡ ጋር ሄደን ነበር ሳህሉ ምን ላይ ነው ያለው የሚለው ነገር እንግዲህ እናወራዋለን ግን እስከዛ ግምታችን ምን ይመስላል የሚለውንም ነገር ያው እንደ አስር ኪሎ ተብሎ የሚታወቀው ሰፈር ነን ሱሉልታ ሱሉልታ ቤቶች እንዴት አላችሁ ሻም ካለ በየሻለው ዘጊ ውሻ የለም እንዴት ነው ልጆቼ ልጆቼ ደናኖት ደናኖት እንደምንኖት ይሪና ደናኖት አይ እንደምንኖት ደናኖት እንደምንኖት ተጠፋፋልኩ አልተጠፋፋም ሳሉ አትቀበለንም እንዴ ይታል አደ ሳሉ አኪም ሳሉ እንደምን ሳሉ ታደስ ደና ነው ሄደ እንደምን ሳሉ አማኖ ታደስ እንደምን እዚችውን እስቲ አው እንደምን ታደስ ደና አይ ተመስገን ሳሉ ደና ተመስገን እንግዲህ የሱ ታሪክ ውስጣቸው የቀረበ ብዙ ሰዎች አሉና አንዴ ደሞ ባለፈው መልክ አስተላልፈን ነበር ሳንዲስ ወደ ጤና ቢሮ መልክ አስተላልፈን ነበርና ከምን ደረሰ ስራ ያዘ ወይ የሚለው ነገር ልጠይቀው ነው የመጣ ነው ጤና ቢሮ አረፍ ብለን እንጫወታለን ነው እዚህ ቁጭ በሉ መልካም እንግዲህ ያው ሳህሉንም አግኝተናል እናታችንን አግኝተናል እኛ በጣም ነው የገረመን በእውነት አመት ይመስላል በዛ ደረጃ ተጠራው ስለዚህ እንዴት ከረማችሁ ነው እንዴት ሰነበታችሁ ስለ እንዴት ከረማችሁ ነው እንግዲህ አይደለን እንዳለን ነው አጣን እንግዲህ እስከዛሬ ድረስ ደርሷል እስከዛሬ ድረስ በእናንተ ኃይል ከእግዚአብሔር ጋር ከጉድጓዱ ካወጣችሁት በኋላ እኔ ያለሁበትን ምንም እግዚአብሔር ነው የሚያውቀው እና በቃ ምንም ነገር የሚረዳ ነገር የለኝም ሮጭም ተራሮጭም ማመጣው ነገር የለኝም የምጠብቀው እሱ ነበር እሱ እንደዚህ ሆነብኝ ብዙም እንትን አላልኩም እግዚአብሔር ህይወቱን ብቻ በትንገኘቱ ለኔ በቃኛል ብዬ ነው ተቀመጥኩት በህይወቱ መድረሱ በ
ከምንም በላይ ከማንም በላይ እሱ ነው። DMS Real Estate በቦሌጎ ቸርች ፊት ለፊት ቢሮውን በመክፈት ቅናሽ አድርጎ የሸጠመውን ሰምተዋል። የአሉሚኒየም ፎርምወርክ ቴክኖሎጂን በመጠቀም በነፋሻማው ለመብራት ዘመናዊ የመኖሪያ መንደር በመገንባት ላይ ይገኛል። ከስቱዲዮ እስከ ባለ አራት መኝታ ቅድመ ክፍያ ከ280 ሺህ ብር ጀምሮ አሁን ይደውሉ። የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከመሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ IV ግሉኮስና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። ከዛው ከመጣሁት በኋላ ይሄው እንደዚሁ ነው ይሄው ምና ያውሱም ወደ ስራ የምልመለስ ምናምንም በሚለኝ ጊዜ ኦሮሚያ ጤና ቢሮ ሄድኩኝ። ያቁታል ብድጋሉና ነገሩት እና አብረው ለካ ተምረዋል እዛ ጅማ ዩኒቨርሲቲ ማለት ነው። ጤና ቢሮ ነው የሚያቀው እንጂ እኛ ምንም እናቀ የለም። እዛ ክፍለ ሀገር ያሉት ናቸው የሚያቁት እኛ አይደለንም። እዚህማ ቢሆን እኛ ቅርብ ቦታን መድበው ነበር። ምትፈልገው ነገር ምንድነው ሳሉ? አሁን ምፈልገው ሩሚያ ጤና ቢሮ እጄ ነበር። አሁን ወደ ስራ ወደ ጤና ቢሮ ዞን ላይ ነው ስልጣን ያለውና እሺ ወደ ስልጣን ዞን ያለው አሁን በቃ ሳስበው እንደሚሆንልኝ የለም። ጧትም ማታ ማልቀስ ብቻ ነው። እሱን አይቻ ለቅሳለሁ። ምክንያቱም የለኝማ በምንም ማረዳው በምንም ምረዳው ነገር የለም። አሁን እሱ በሽተኛ ነው። ወተት ያስፈልገዋል፣ አንዳንድ ነገር ያስፈልገዋል። የሚጠግነው ነገር ማግኘት አለበት ይሄ ልጅ እና ሰው ለመሆን። እኔ ደግሞ ይሄ ደግሞ የሚረዳኝ ሰው አጣሁ። ምንድን ነበር ያጠናኸው? ህክምና ሳይንስ ነበር። የት ነበረ? መቱ ሆስፒታል። መቱ ሆስፒታልም ሰርቷል እኮ ሆስፒታል ሰርቷል። እስኪ አሁን አሁን ጥሩ ስለሆንክ የድሮ ነገር በደንብ ሊነግረን ይችላል። አዎ ይነግራል። አረ በደንብ እንጂ ያጫውታቸዋል። ደምቦ የሚባል ቦታ ታይቷል። በቱ ጎሬ መቱ ታይቷል። ያዩ የተወሰነ ጊዜ በደንብ የተወሰነ ጊዜ የተወሰነ ወራት ከጎሬ መጨረሻ ላይ ትንሽ አዋቃ ቤና ምናምን ታይቷል። መጨረሻ ላይ ነበር የሰራው ስራ። መጨረሻ ላይ ስራ በግል የሚሰራው የግል ፋርማሲ ላይ አናውቅም ነበር። እስኪ አጫውተን ምንም ትቼ እዛ የተወሰነ ሲሰራ ብርግጥ የሆነች ፈረንጅ መጣ ነበረ። እሷ ናት ትኩስ ባለች። ከዛ ወዲያ ደግሞ አልፈልግም ብዬ የሆነ 10,000 ብር እየከፈሉ እንትን ይሰራውን ከዛን ትቼ ወጡ እንጂ የራስ ፋርማሲ ነበር። በደንብ ትሰራ ነበር። እኔ ነበር በደንብ ሰራ ነበር። ቡሬ ከተማው ላይ? አዎ ከተማው ላይ። ለምን ተውከው ታዲያ? ከዛ በኋላ አልተስማማንም። ማለስማማት አለ አይደል? ከዛን ሳልስማማ ስቀር ሄድኩኝ እኔ ሌላ አማራጭ አገኘሁ። ሌላ አማራጭ አገኘሁ። ፈረንጆ በዛ ፋርማሲ ሰራ ነበር። ቤና መስራት ጀመርኩ። የግል ቆጥሮኝ ቤና ብዙ ነው ያገለግልኩት። ግን ምን ሆነ እንደሆነ ትዝ የሚለ ነገር አለ? ይቅርታ ሳሉ ወደዚህ አይነት ህይወት መጨረሻ ላይ ወደ ነበረህ ነገር ያው ስራህንም ተተ ከሰዎች ማካቢር አቀብለ አይደለ? ጫካው ሳካቢ ነበር አይደለ? ትዝ ወደዛ ውስጥ እንድትገበ ያረጋ ምን ሆነ እንደሆነ ትዝ ይላል? ወደዛ
أيون عندي كده ما يرسون دالسونه قان مسلم بيتنا بيوت وانه سنو وانه سنو سنو عندي إني إسكمل كنت أفتو بين البرم ونات غزي عبير مسكرن إنتي إسكمل كو أفتو إسكمل كو ده مو سوو عندو عندي ناكرة نبي إسكمل درس بقى ما ماتونا لا يقوم عندي ناتو إلى اللوارو ماريما انت بيتشك دين نغرالو موتوال بلوت نبر موتوال موتوال بلو موتوال بلو كنت كل وقيه نو انت جاي متطاوت من البات انكوان بزو واكيم بزو دكتوروتش سلمياكوت يودقبتن يموتبتن بوتا اندياقو نو يالكوتكو سمتاچو يندو هنا وناتين اكن بيت تاكوين بسو يتنسى مكنياتو نرس شرط لبسو كمتا بقى اني يلهم بقى لجو يمسلوت دغاكفو بتاع بقى دغاكفو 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 نو مينس ميانسو ينجي يس اندالو علاقه بقى يسغرنيال አሁን እስኪ እንግዲህ ይሄንን ፕሮግራም ብዙ ሰው ነው የሚከታተለው የኦሮሚያ ጤና ቢሮ ማገገሚያም እንዳሉት እሱ ላይ ደርቶቶልኝ እስኪ ያው እዛ ጋር እሱ ላይ ደርቶቶልኝ በእኔ እሱ ብቻ ነው እሱ በዚህ ብቻ ገብቶልኝ ከዛ ከወጣ በኋላ ወደ እንትኑ ወደ ፈለገበት ቦታ ቢሄድ ግድ የለኝም እኔ ወደ ሐሳቡ ደርሶ ያቁታልም እሱ ብዙ ቦታም ልባቡር ውስጥ ሰርቷል ብዙ ቦታ ደክሟል የሰጡትን ሰጥተው ያን ኖረቀቱን ይዝና የትም ተቀጥሮ ይበላል ምን ችግር አለ እነሱ ቢፈልጉ ይመድቡታል ባይፈልጉ ወረቀቱን ሰጥተውት ወረቀቱን ይዞ ይወጣል ምንም ችግር የለውም ስለዚህ የት ነው ያለበት ማገምገሚያ ነው መጀመሪያ ምግባት ያለበት ማገምገሚያ ወንትን ወረቀት ማግኘት አለበት ነው ማገም ከመያ መግባት ነው እንስማ ፍላጎት ምን እንደሆነ ምን ቢሆን ለሚሻል አሁን ምክንያት መሆን እኛ ያያየን ያለ ነው ለውጥ ስላለ አሁን ለውጥ ያለኝ ምንድነው ከአቅም በኋላ አይደለም መጡ ማለት ማቲ ያመረክታል ይሁን እንዲሆን ሲማል ዘቅጥሩ የነበርክበት ቦታ ይሁን ዘጤና ቢሮ አመለክትና መልሱኛል ማለት በዲሲ ሜሪላንድና ቨርጂኒያ ከ20 አመታት በላይ ልምድ ያለው ገላ ሆምስ የቤት ፈላጎቶን አሁኑኑ ያሳኩ ይሎታል ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች ህንጻዎች የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል ገላ ሆምስ ሁሉ ሰፈርና በጎትራ መሃል 20 ሺህ ካሬ ሜትር ላይ ተንፍራፉ የመኖሪያ አፓርትመንቶች አምባ እየገነባ ነው ለሁለትና ባለ 3 መኝታ አፓርትመንቶችን ገብቶ ለመኖር ጉጉና ዝግጁ ሆኖ ተፈላጊዎች ተጠብቃል ጊዮን ሆምስ ሪል ስቴት እንግዲህ ከሐኪም ሳህሉ እና እናቱን ወላጅናቱ ልንጎበኛቸው ዛሬ መጣን ያየነው ነገር ደስ ይላል ግን ተጨማሪ የሚያስፈልገ ነገር ስላለ ነው እኛም ሰዎችም ስለሚጠይቁን እኛም እንግዲህ ዛኔ ለጤና ለኦሮሚያ ጤና ቢሮም መልእክት አስተላልፈን ነበር ይርነው ስራ ላይ ነው ወይስ እንዴት ነው ብለን ለመጠየቅ ነበር የመጣ ነው ግን እንግዲህ በጤና አሁን ደና ነህ ዋናው ነገር እሱ ነው ተጨማሪ ነገሮች ግን ያስፈልጉሃል ስለዚህ እንግዲህ ከዚህ በኋላ ይሄን ፕሮግራም ከተመለከቱ በኋላ ለሳሉ ምንድነው የሚያስፈልገው ነገር
ማገገም መቅባት ወይስ ጤና ቢሮ ሄዶ ሰርቲፊኬቱን አውጥቶ ወደ ስራ መመለስ እናታችንም እንዳሉት ደግሞ በጣም በብዙ ችግር ላይ ነው ያሉትና ይሄንን የሚመለከቱ ሰዎች ለነሱ አስፈላጊው ነገር ያደርጋሉ ብለን እናስባለን ይሁን አዎ ወለት ነው እንግዲህ ለዚህ ጉዳይ ማንኛውም ነገር ለናገዘው ለተባበረው ያስፈልጋል የምትሉ ወገኖች ታች ተመለከተ ስልክ ቁጥር አለ ሳሉን እናቱን ለታገኛቸው ትችላላችሁ ለውጡን ግን እኛም ተገንዝበናል ጥሩ የማስተዋል ችሎታዎች እንደገና ተመለሰው መጥተዋል የነበረውንም ነገር ቀድሞ የነበረውንም ነገር እየነገረ ነው ስለዚህ በጋራ ተጋግዘን ሳህሉን ወደ ነበረበት እንድንመለሰው አደራ ለማለት ነው ዳለን በተለይ የኦሮሚያ ጤና ቢሮ ጉዳዩን እንዳገም እንዲመለከትለት እኛም ጥያቄ ለናቀርብ ነው ዳለን ሳህሉ መልእክት ካለ አንተም እናታችንም እንግዲህ በተደጋጋሚ ሐኪም ሳሉን አንተጋገናኘ ነው በኋላ ተደጋጋሚ ስልኮች ይመጣሉ ሰዎችም እንዴት ሆነ ብለ ጠይቁናል ምክንያቱም የሚቆጭ አይነት ነገር ስላለው እናታችንም ይደውሉልናል እንግዲህ በደንብ ስለተጠየቃችሁ መሰረት እንደተናል እግዚአብሔር ይስጣችሁ ተባረኩ ብርኩ በኋላ መልካም ነገር ይገጥመዋል ብለን አስባለን እግዚአብሔር ያቃል እግዚአብሔር ይምላልን እናንተ ባሰባችሁት እግዚአብሔር ይምላል አሜን እግዚአብሔር ይምላል ስለዚህ እንግዲህ አዲስ ነገር ሲኖር ለእናንተ መልሰንም እናሳውቃችሁ ይሆናል ማለት ነው በጠያቂያችሁ መሰረት እኛም ብቅ ብለን ስላየናችሁ ስላገኘናችሁ መልካም ነገር ነው ብለን እናስባለን በድጋሚ መልካም እድል እንግዲህ ሳሉ መልካም እድል እንመኝላለን ወንድማችን አዎ ለርሶም ከዚህ ሐሳቦ የሚያርፉበትን ልጆም ስራ ይዞ ራሱን ችሎ እንደገና ደግሞ እርሶ መልሶ የሚረዳበትን ጊዜ እሱ ራሱን ችሎ ብቻ በኖርና ሰው ሆነ ከጓደኞቹ እኩል በደረሰልኝ እንጂ ደርሳል ጓደኞቹ እኩል የደረሰልኝ መልካም ያው እንግዲህ ከነ ሐኪም ሳሉ ከእናታችን ጋር አግኝቶ ቆይታ ይሄን ይመስላል እኛም እንግዲህ መሄድ አለብን ሳሉ አሸኘን እሺ እሺ እናታችን እርሶ አይነስ እርሶ ቁጭ በሉ ሳሉ በቃ እንግዲህ አሁን ከዚህ ፕሮግራም በኋላ አንተ ስራ ልትሰራባቸው መቸለባቸው ቦታዎች ይኖራሉ ብለን እናስባለን ምክንያቱም እንደምትሰራ በጣም እርግጠኛ ነኝ ይያልከ ነው ደና ነኝ ይያልከ ነው ስለዚህ የት ቦታ ነው አሁን መስራት የምትፈልገው ልሰራ ይችላልው የምትለው አሁን መስራት የምፈልገው ጎሬ ጤና ጣባ ወደ ይባወር ነው ይረዛም የሚመለሰው ለምን ኦሮሚያ ጤና ቢሮ እዛም መልሳለብኝ ያው ስልጣን ያለ እንጆን ጤና ቢሮ ስለላለኝ ወደዛ ይመለሳሉ አዲስ አበባ ውስጥስ አዲስ አበባ ውስጥ መስራት አዲስ አበባ ውስጥ እድል ቢፈጠር በርግጥ መስራቱ እድል ቢኖርኝ ምሰራ ደስ ይለኛል ለምሳሌ የት ግን ቢሰራ ደስ ይለኛል ለምሳሌ የት መስራት ይችላል አዲስ አበባ ካ ቢሰራ ደስ ይለኛል በዚሁ በጤናው በጤናው ጋር በተያዘ ማለት ነው አይደለ ግን ከዛ ዶክመንት ማምጣት አለብኝ ነገር መመቻቸት አለብኝ ያ ነው ስለዚህ የግድ መጥቶ ሄደ ዶክመንት ማምጣት አለበት አዎ ወርጂ ለምጣ ፕሮሰስ ያለበት ያ ገንዘብ ጠይቃል ያ ደሞ ገንዘብ አቅም የለኝም ባውንስ እዛም ደሞ በትሄድና ቢቀበሉኝ ደግሞ ቢቀበሉኝና ወደ ስራ ቢመለሱኝ ወደ ደብዳቤ ቢሰጡኛል ማለት ነው ወደ ስራ አጋጣሚና ብዙም ላይቸግረኝ ይችላል እንግዲህ ያው እኛ መልእክታችንን ደግመን ደጋግመን ነው ማስተላለፍ የምንወደው ያው በጋራ መተባበር ስላለብን ነው ያንድ ሰውን ህይወት መቀየር ማለት ቀላል ነገር አይደለም ያው ታውቃላችሁ ስለዚህ የተጠቀሰው አካባቢዎች በኦሮሚያ ጤና ቢሮ መቱ ጎሬ እሱ ይሰራባቸው የነበሩ ጤና ቢሮዎች የምታውቁት ያው ዶክመንቱም ስላለ መታቁትም የህክምና ባለሙያዎች ስላላችሁ አስፈላጊውን ትብብር እንድታደርጉ አደራ እንላለን ምክንያቱም የሳሉን ዕውቀቱን ማንነቱን መጠቀም መመለስ ስላለብን ራሱን መጥቀም ስላለበት አንድ በሌላ መልኩ እናቱም ደግሞ ያሉበትን ሁኔታ ስላየን በጣም እንግዲህ አንድ አመት ያህል ሆኖታል ወደ ቤት ከተመለሰ ስለዚህ ሳቸው በጣም ይስማቸዋል እሱም እንደዛው በጣም ይስማዋልና በጋራ መተጋገዝ አለብን አስፈልጋኙ ለተበብር በጋራ እንድናደርግ ነው እንግዲህ አደራ ምን እንለውኛ አዎ በቃ ሳሉ ይቀራ ነገር አለ አይ ምንም ይቀራ ነው ዳለ በጣም ነው ዳለ እኔም ወዳቸዋለሁ ዳለ በጣም ዳለ
نعم سجنالن شيء سالو سلا سلا نبرن جزء سلا شنيان بتعمل نعم سجنالن بقى كبار شيء أنت إذا غير سنور ما لسنا يوم الناس أول مرة إيشي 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 إيشي